ከ35ኛው መደበኛ የአፍሪካ ህብረት ጉባኤ ቀድሞ የሚካሄደው 40ኛው የሚኒስትሮች ጉባኤ ዛሬ ተጀምሯል። በዚህ ጉባኤ ላይም ንግግር ያደረጉት የህብረቱ ሊቀመንበር ሙሳ ፋቂ መሐመድ አፍሪካ ውስጥ የሚታዩ ችግሮችን በመቅረፍ አንጻር ፈተናዎች እንደነበሩ አንስተዋል። ከነዚህ ፈተናዎች መካከል በየአካባቢው ያሉ ግጭቶች ይነሳሉ። ከዛ ባሻገር ደግሞ የኮቪድ መስፋፋትና እንደገና ማገርሸት የተለያዩ ቅርጹን እየቀየረ መምጣት፣ ይህንንም ለመከላከል የአፍሪካ ሀገራት በትብብር እየሰሩ እንደሆነ እሳቸው አንስተዋል። ከዚህ ባሻገር የአፍሪካ 2063 እቅድን በተመለከተም ለወደፊት ልናሳካቸው ይገባል የሚሉ ሀሳቦች በጥልቀት መነሳት እንዳለባቸው በዚህ ወቅት አንስተዋል ማለት ነው። በአፍሪካ ህብረት በሚኒስትሮች ስብሰባ ቆይታ ላይ መግለጫ የሰጡት የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ የተለያዩ ርዕሰ ጉዳዮች በዚህ ጉባኤ ላይ መነሳቱን አንስተዋል። ከነዚህም መካከል የበሽታ መከላከልን የተመለከተ ሀሳብ መነሳቱን እሳቸው ጠቅሰዋል። በስብሰባው ላይ መክፈቻ ንግግር በሚኒስትሮች ምክር ቤት ሊቀመንበር እንደገና በኮሚሽኑ ዋና ጸሐፊ የተከፈተ ንግግር ነው የነበረው። ከዛ በኋላ በዝግ ስብሰባ ውስጥ በርካታ አጀንዳዎችን አንስቶ ተነጋግሯል። በዋናነት የአፍሪካ ወቅታዊ ችግሮች ምንድን ናቸው ዋና ዋና የአፍሪካ ችግሮች የሚል ነበር ሪፖርት የቀረበው። ችግሮቹ ከአለመረጋጋቶች በየጊዜው የሚታዩ መሆናቸውን፣ የተፈጥሮ ችግሮች ለምሳሌ ኮቪድ፣ ጎርፍ፣ የአየር ለውጥ የመሳሰሉ ችግሮች እንዳሉ፣ በተለይ በኮቪድ ምክንያት አፍሪካ ኢኮኖሚ ላይ የተከሰተው ችግር በመታየው ጫና በጣም ከፍተኛ መሆኑን፣ የእዳ ጭምርም እንዳለ የአፍሪካ እዳ ማለት ነው እና በአጠቃላይ በኢኮኖሚ ልማትም ላይ በስራ አጥነት ረገድ በአጠቃላይ በአፍሪካ ውስጥ ያሉት በርካታ ችግሮች ሁሉ ማህበራዊ ችግሮች፣ ኢኮኖሚያዊ ችግሮች፣ ፖለቲካዊ ችግሮች በዝርዝር ተነስተው እስካሁን ውይይት ሲደረግባቸው ነው የነበረው። በቀረበው ሪፖርት ላይ ከነ መፍትሄዎቹ ናቸው የተቀመጠው። በተረፈ በሌላ በኩል ደግሞ ችግሮቹ እንዳለው ተነስተው እነዚህን ችግሮች ለማስወገድ ምን መደረግ አለበት የሚል፣ ምንድን ነው አፍሪካ መያዝ ያለባት አቅጣጫ የሚል፣ ለምሳሌ ኮቪድን በተመለከተ በአጠቃላይ በሽታን በተመለከተ ያለውን ፕሮግረስ፣ ለምሳሌ ሲዲሲን ተግባራዊ ለማድረግ ሲዲሲ የሚባል አለ፣ እሱን አፍሪካ ምን መደረግ እንዳለበት በኦፕሬሽናላይዜሽኑ በኩል ግጭቶችን በየቦታው ለማስወገድ ምን መደረግ እንዳለበት፣ የኢንቫይሮንመንት ችግር አለ፣ ይህንን ደግሞ ለማስወገድ ምን መደረግ አለበት የሚል፣ በአጠቃላይ የአፍሪካ ህብረትን ማጠናከር በሚቻልበት ጉዳይ ላይ ነው። አምባሳደሩ ከዚህ ባሻገር የተነሱ ሀሳቦች ብሎ ያነሷቸው በ2063 አፍሪካ ይዛ ልታቅደው ልታሳካው ያሰበችውን ጉዳይ በተመለከተም ማብራሪያ እየተሰጠበት እንደሆነ ነው ያነሱት። ይህም ለአጀንዳነት ቀርቦ ውይይት እየተደረገበት መሆኑን አንስተዋል። ሌላው የአፍሪካን 2063ን ምን ፈልጋት አፍሪካ ምን ትመስላለች የሚለው ወደዛ ለመሄድ እየተደረገ ያለው ነገር የአፍሪካ ውህደትስ ያጋጠሙ ችግሮች ምንድን ናቸው የሚል ጭምር ውይይት ተደርጓል። ከዚህ ውስጥ ምናልባት በዚህ አጋጣሚ በኢትዮጵያ በኩል አጀንዳውን በተመለከተ የቀረበ ስቴትመንት ነበር። በተለይ የአፍሪካ ኢትዮጵያ ለሰብአዊ መብት መከበር ቁርጠኝነት እንዳላት በህግ ማስከበሩ ሰሞን በሀገራችን በሰብአዊ መብት ቀውስ ረገድ በመብት ጥሰት ረገድ ያለውን ነገር ለመመርመር የኢትዮጵያ የሚመለከታቸው ተቋማትና የአፍሪካ የሰብአዊ መብት ኮሚሽን የሰዎችና የሰብአዊ መብት ኮሚሽን አብሮ ተባብረው ያደረጉትን ፍተሻ አሁንም በዛ ደረጃ ነው ኢትዮጵያ መሄድ የምትፈልገው፣ በዛ ነው መቀጠል የምትፈልገው፣ ይሄኛው እንዲከበር የሚል ነው። ሌላው ምናልባትም በወቅቱ በሚኒስትሮቹ ከፍተኛ በዴሌጌሽኑም ከፍተኛ አክብሮት የተሰጠው በጭብጨባ ጭምር የተገለጸው ኢትዮጵያ ለአፍሪካ ህብረት መጠናከር ካላት ፍላጎት አንጻር በመነሳት ለአፍሪካ የተለያዩ ተቋማት ለኤምባሲዎች ጭምር ለግንባታ የተሰጡትን መሬቶች ወደ ትግበራ ለማስገባት በአጭር ጊዜ ውስጥ
እርምጃ እንደምትወስድ ይሄ በሚኒስትሮች ምክር ቤት መወሰኑን፣ ሁለተኛው ያለ አግባብ ከቅርብ ጊዜ ወዲህ ወደ ሀገር ቤት ሲገቡ የነበሩት የሃርድ ከረንሲ የወርቅና የመሳሰሉት ከኤምባሲዎች የተወሰዱ ነበሩ፣ እሱን ለመልቀቅ መንግስት እንደወሰነ ይሄ ትልቅ አድናቆት ነው ተሰጠ። በአፍሪካ ህብረት የመሪዎች ጉባኤ የተለያዩ ውሳኔዎች ይወሰናሉ ተብሎ ይጠበቃል። እስካሁን የተጀመሩ ስራዎች አሉ። ከነዚህ መሀል የነጻ የንግድ ቀጠናን በአፍሪካ የተለያዩ ሀገራት ላይ ማከናወን፣ ይህም ገቢራዊ እንዲሆን የተለያዩ ስራዎች ሲሰሩ ቆይተዋል። አብዛኞቹ ሀገራት ነጻ የንግድ ቀጠናን ለማከናወንና በየሀገራቱ ምንም አይነት ገደብ የሌለው ንግድን ለማከናወን የሚያስችል ስርዓትን ለመፍጠር እየተካሄደበት ያለው መንገድ አሁን በጥሩ መንገድ ላይ እንዳለ ይገለጻል።